በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔርን አጋዥ ረዳት አድርገን የሊቀ መላእክቱን በኅዳር ወር የሚነበብ የሚጸለይ የሊቀ መላእክቱን የቅዱስ ሚካኤል ድርሳን ማንበብ እንጀምራለን። ይህ ድርሳን የእስክንድርያው ሊቀ ጳጳሳት አባ አደ ማቴዎስ የደረሰው የመላእክት አለቃ በሚሆን በገናናው በቅዱስ ሚካኤል በዓል ኅዳር 12 ቀን የሚነበብ ነው። ከቅዱሳን መላእክት አብልጦ እግዚአብሔር የሰጠውን ክብሩን ታምራቱና ኃይሉን ይግለጥልን። ጸሎትና በረከቱ ከሁላችን ጋር ለዘላለም ይኑር አሜን። አውሎክሶን ማለት አቤቱ ክፈትልን ወይም ግለጥልኝ ማለት ነው። ወንድሞቼ ሆይ ዛሬ ለኛ ታላቅ በዓል ነውና ልባችንን ደስ ያለው እንሰብስብ። በዚህ በተቀደሰች ዕለት ከስራችን ሁሉ አርፈን እንዋል። እኔም ገናናና ክቡርና ኃያል ቸር አማላጅ የሆነ የመላእክት አለቃ የቅዱስ ሚካኤልን አየሁት። የጣፈጠ የመንፈስ ቅዱስን ቃል ይስጠኝ። ዳዊት በመዝሙሩ መስዋዕት ብታቀርብ በእጃቸው እንዲያነሱ በመንገድ ሁሉ እንዲጠብቁ ስላንተ መላእክትን ያዛቸዋል እኮን እንዳለ የእግዚአብሔር መልአክ ለሚፈሩት ሁሉ አጥር ይሆናቸዋል። ቅዱስ ሚካኤልም ከሚፈሩት ሁሉ ያወጣቸዋል። እግዚአብሔር የሚፈሩትን እንደ አጥር ሆኖ የሚጠብቃቸው እንደዚህ መልአክ ማን ነው? በእሱ የሚያምኑትንስ ከጭንቅ የሚያወጣቸው ማን ነው? ይህ ቅዱስ ሚካኤል አይደለምን? ለምን በዚህ ዕለት ከእግዚአብሔር ይቅርታን ያገኙ ዘንድ ይለምንላቸዋል? ወደ እግዚአብሔር ይጸልይላቸዋል። በሕይወት ጎዳና ይመራቸዋል፣ ያነጻቸዋል፣ ያከብራቸዋል። ይህም ስለ ጻድቃን ብቻ አይደለም፣ እግዚአብሔር እንዲምራቸው ለኃጥአን ይለምንላቸዋል እንጂ። ማንም ሰው ለችግረኛ አንዲት እንጀራ ቢሰጥ ስለ እሱ ቅዱስ ሚካኤል ቸል አይልም። ቀዝቃዛ ውሃን ቢሰጥ ስለ እሱ አይቦዝንም። ሴትም ብትሆን ወንድም ቢሆን ልጆቹን በስሙ የሰየመ ስለ እነርሱ ቅዱስ ሚካኤል አይዘነጋም። በእሱ ስም ቁራሽ እንጀራ፣ ጥርኝ ውሃ ለችግረኛ የሚሰጥ እሱ እስከ ዘላለም አይተውም። የቅዱስ ሚካኤልን ነገር ሰምታችሁ ታውቁ ዘንድ ብትፈቅዱ እኔ አባታችሁ ደማቴዎስ ምስክር ነኝ። ከሙታን ተለይቶ ለተነሳ ለጌታችን ለኢየሱስ ክርስቶስ መቃብር ለክብር መስቀሉ ምሰግድ ዘንድ ኢየሩሳሌም ሄድኩ። እሷም ከሀዘናችን የምታጽናናና ጌታችንን በውስጡ የተመላለሰባት ቤተ ክርስቲያን ናት። ደቀ መዝሙሩ የሚሆን ወደ ወንጌላዊ ዮሐንስ እናት ወደ ማርያም ቤት ገብቼ ወንጌላዊ ዮሐንስን የጻፈውን መጽሐፍ አገኘሁና ተመለከትኩ። የመጽሐፉም ንባብ የሚረዳንና የሚያጽናናን ይህ ነው የሚል ነበር። ሰማዕትና ወንጌላዊ የሚሆን ዮሐንስ እንዳለው ደስ የሚያሰኝ ነገር አገኘው። እኔም በገባው ጊዜ የእግዚአብሔር መልአክ ከኔ ጋር ይሄድ ነበር። እሱም በሰማይ ያለውን ታምራትና ብዙም የኩነኔ ቦታ አሳየኝ። ከዚያም አውጥቶ ወሰደኝና ይህን ፈጽሞ የሚያስደነግጥ ታላቅ የኩነኔ ቦታ እይ አለኝ። ይኸውም ቦታ ከታችኞቹ አዘቅቶች እጅግ የጠፋ ጠለቀና የሰፋ ነበር። እንደ ብዙ ጅረትም ፏፏቴ ድምፅ ያለ ታላቅ ጩኸት ሰማሁ። አብሮኝ የሚሄደውንም መልአክ ጌታዬ፣ ይህ እኔ የማየው ነገር ታላቅ ጢስም ከሱ የሚወጣው ከ300 ሚሊዮን ሜትር በላይ የሚሆን ይህ ምንድን ነው? ንገረኝ አልኩት። እሱ ግን በ300 ቀን የማይደርሱበት የእሳት ጉድጓድ ነበር። ዳግመኛም የእሳት አንበሶችና የእሳት እባቦች ከእንፋይ ይወጣሉ። ይኸውም የኩነኔ ቦታ ነው። ከእንሲትም ይኸውም የስቃይ ቦታ ነው። ከራንኮስም ይኸውም በርባሮስ ነው። የማይጠፋ እሳት፣ የማይንቀላፉ ትሎች ከዚያ አሉ። በብዙ ሚሊዮን የሚቆጠሩ የሀጣን ነፍሳት ከዚያ ፈጽሞ አይወጡም፣ ምትሃተ ታህቲት ይወርዳሉ እንጂ። አብሮኝ የሚሄደውንም መልአክ የእግዚአብሔር ባለሟል ወዳጅ ዮሐንስ ወይ ከሌላው ሁሉ የሚያስደነግጠውን ታላቁን ደይን ሲኦል አስተውል አለኝ። እኔም ወደዚያ ደይን ውስጥ ለሚገቡ ለሀጣን ሁሉ ወዮላቸው አልኩኝ። ካየሁትም ሁሉ ይህ የደይን ቦታ የምድርን ስፋት ያክላል፣ ጥልቀቱም በዚያ ልክ ነው። ክፋት ያለበት ሁሉ ከእሱ አይወጣም ብዬ እነግርሃለሁ አለኝ። በሀጣን ላይ የሚወርደውን የመከራ መቅሰፍት አየሁ። በዚያው ስለሚኖሩ ከባድና ጽኑ መከራ ነበር። የእግዚአብሔር የማቱ ድምፅ ከጥልቀቷ በታች 3 ቀን ጉዞ የሚያስኬድ ጎዳና ያወርዳቸዋል። ሰውም ወርዶ በኃይሉ አይወጣም። ሀጣንም ሁሉ እጃቸውና እግራቸውን ታስረው በውስጧ ናቸው። መንገዳቸውም ወደዚያው ነው። እኔ ዮሐንስም በእነሱ ላይ የሚሆነውን ሁሉ ባየው ጊዜ ስለ አጣን ኩነኔ ታላቅ ለቅሶ አለቀስኩ። ይህም መልአክ የእግዚአብሔር ቅን ወዳጅ ዮሐንስ ሆይ ስለዚህ ነገር አታልቅስ፣ የቅዱስ ሚካኤልን ሰማያዊ ክብሩና ልዕልናውን እያየ ዛሬ ደስ የምትሰኝበት ነገር አለና አለኝ። እንዲህ እያለ ሲነግረኝ ቅዱስ ሚካኤል በራሱ ላይ ክብር አክሊል ተቀዳጅቶ ከሰማይ መጣ። በፊቱ መላእክትና ጻድቃንን እያመሰገኑ ነቢያትም፣ ሐዋርያትም፣ ጳጳሳትም፣ ሰማዕታት ሁሉ ከእርሱ ጋር አብሮ ይሄዳሉ። ለማየት የማይቻል የክብር ልብስም ለብሰዋል። በእጃቸውም ዕፀ መስቀልና ዘንባባ ይዘው እያመሰገኑ በኩነኔ ቦታ ወዳሉት ሰዎች እስኪወርድ ድረስ በፊቱ ይዘምራሉ። ቅዱስ ሚካኤልም ወደ ሲኦል በወረደ ጊዜ መልተው የነበሩ እሳትና ጢስ ጠፋ። በኩነኔውም ቦታ ያሉ አራዊት ሁሉ ይጫሉ። በዚያ ሰዓት ይህንን አየው።
በዚያ ጊዜ ክቡርና ታላቅ ባለግርማ የሆነ ቅዱስ ሚካኤል የቀኝ ክንፉን ወደ ጥልቁ ደይን ላከው። ሚካኤልም ስፍር ቁጥር የሌላቸው ነፍሳት በቀኝ ክንፉ ከዳር እስከ ዳር መልቶ አወጣ። በከኩነኔ ቦታ ያወጣቸው ነፍሳት 12ቱን አውራጃ መላው። ይህችም ኤዶም የተባለችው ገነት ናት። ዳግመኛም ኃያል ቅዱስ ሚካኤል የግራ ክንፉን አውርዶ ከቀድሞ ይልቅ የሚበዙትን አወጣ። እሳታውያን ኪሩቤልና ሱራፌል ገዳማውያን ጻድቃን ከሰማይ አብረው የመጡ ሁሉ የእግዚአብሔርን ምሕረት የተመላ ክንፉን ሶስተኛ ጊዜ አውርድ ዘንድ ይህንን መልአክ ለመኑት። አይናቸው ብዙ የሚሆነውን ከኪሩቤል በኪሩቤልና በሱራፌል አድሮ የሚኖር የገዦች ገዢ የነገሥታት ንጉሥ ከሚሆን ከእግዚአብሔር ዘንድ ለሰው ልጆች ምሕረትን ከሚለምን ከተወደደና ከከበረ ከቅዱስ ሚካኤል በቀር ማንም ማን ቁጥሩ የማይደርስባቸውና ቁጥራቸው የማይታወቀውን ሶስተኛ ጊዜ አወጣ። ከዚያ የሐዘንና የመከራ ቦታ ከሆነ ከሚያስፈራው ከደይን ከሲኦል የወጡ ስፍር ቁጥር ያልነበራቸውን ጻድቃንን መላእክት ወስደው ኃጢአትን በሚያስተሰርይ አበሳን በሚያነጻ በሕይወቱ አጠቧቸው አጠመቋቸው። በፍጹም ደስታም ቅባ ቅዱስን ቀብተው የትጉሃን መላእክት አለቃ የሚሆን ወደ ቅዱስ ሚካኤል አመጧቸው። ያን ጊዜም የሰማያን መላእክት አለቃ የሚሆን ቅዱስ ሚካኤል ሁሉን ወስዶ ከእግዚአብሔር ፊት አቀረባቸውና በቅዱስ ሚካኤል ጸሎተ ምሕረት ላደረገላቸው ፈጣሪ ሰግደው አመሰገኑ። እነሆ በዚያች ዕለትና በዚያች ሰዓት ከአብ መጋረጃ ውስጥ እንዲህ የሚል ቃል መጣ። የምክር አበጋዝ በሆነ በቅዱስ ሚካኤል ጸሎት በእናቴ በቅድስት ማርያም አማላጅነት በጻድቃንና በቅዱሳን ሰማዕታት ሁሉ ልመና የአባቴን ፍቃድ ከፈጸሙ ጋር በምድር ያሉ ኃጥአን ሁሉ ይድናሉ፣ ወደ ዘላለም ሕይወትም ይገባሉ። በዚያም ጊዜ መላእክት አለቃ ቅዱስ ሚካኤል ወደ ሱዶ ገነት አገባቸው። እኔ ዮሐንስም ከአብ ከወልድ ከመንፈስ ቅዱስ መጋረጃ ውስጥ ይህን ቃል ሲወጣ ባየው ጊዜ ስለ እግዚአብሔር ቸርነት በጣም ደስ ተሰኘው። በቅዱስ ሚካኤል ልመና ስለተደረገውም ቸርነት ሁሉ አብ ወልድ መንፈስ ቅዱስን ፈጽሜ አመሰገንኩ። ባልደረባ የተሰጠኝ መልአክ የእግዚአብሔር ባለሟል ዮሐንስ ሆይ የቅዱስ ሚካኤል የበዓሉ ቀን ዛሬ የተለየ እንደሆነ ወቅ። ይኸውም የመጀመሪያ በዓሉ ሰኔ 12 ቀን፣ ሁለተኛ በዓሉ ህዳር 12 ቀን እንደሆነም ተረዳ አለኝ። በዚሁም ዕለት እግዚአብሔር በሰማይ ካሉ ሁሉ በላይ አድርጎ ሾመው። ስለ ትሕትናውና ስለመታዘዙ የጌታውን የካደና የበጎ ስራ ጠላት የሆነ ሰይጣንን እንዲል ይነሳ ዘንድ ስልጣን ሰጠው። ወደ ሰማይ ባረገ ጊዜ በመጀመሪያው ነጋሪት ድምፅ ሹመትን እንደሰጠው ሁሉ ዳግመኛም ሙታን በሚነሱበት ጊዜ የማያልቅ ክብር ይሰጠዋል። ዳግም ሁለተኛው ነጋሪት ሲመታ በሰይጣን ምክር ኢየሱስ ክርስቶስን በሰቀሉ ከሐሳውያን አይሁድ ላይ በቀድሞ የበለጠ የክብርና ምስልጣን ይሰጠዋል። ክርስቶስ ከሙታን ተለይቶ አልተነሳም የሚሉትን አመፀኞች ሁሉ ምድር አፏን ከፍታ ትውጣቸዋለች። ዳግመኛም ትንሣኤ ሙታንን ፈጽሞ የማያምኑትን ቅዱስ ሚካኤል በዝንጎች ማኅተም አትሞ ወደ ሲኦል ያወርዳቸዋል። የዲያብሎስን ወገኖች ክርስቶስ ከመቃብር በመነሳቱ እያዘኑ ወደ ሲኦል ተቆለቆሉ። እሱም በአሸናፊ በእግዚአብሔር ኃይልና ብሪያልን አሰረው፣ ዲያብሎስንም ድል አደረገው። ትንሣኤ ሙታንን የሚያምኑ በጥምቀት የተወለዱ ጻድቃንን ግን ወደ ገነት ያገባቸዋል። አብም ከልጁ ከክርስቶስ ጋር ወዳለበት ያሳርጋቸዋል። ስለ እነርሱ ደስ ይለዋል። ለቅዱስ ሚካኤልም በሙታንና በሕያዋን ላይ ስልጣን ይሰጠዋል። ይችውም የእሱ ገንዘቡ የምትሆን ናት። እሱም ቅድመ ዓለም የነበረ የእግዚአብሔር አብ ልጁ ኢየሱስ ክርስቶስና የባህሪ ሕይወቱ መንፈስ ቅዱስ የማይመረምርና ሊነገር የማይችል በታላቅ ክብር ቅዱስ ሚካኤልን የመረጠው እሱ ነው። በሰማይ ካሉ ሁሉ በላይ ከቀድሞ የበለጠ ማዕረግ ሰጥቶ አከበረው። በዓመቱ በህዳር 12 ቀን ድንቅ ታምራትን ያደርግ ዘንድ ስልጣን ሰጠው። በጌትነቱ ዙፋን የተቀመጠ በኪሩቤልና በሱራፌል ላይ የሚኖር ቅዱስ ሚካኤልን በሁሉ ዘንድ የሚልከው እያንዳንዳቸው ከእነሱ በየማዕረጋቸው በየክብራቸው ከአብ መጋረጃ ውጭ የሚቆጡን ሁሉ በላይ ከፍ ከፍ አድርጎ መረጠው። ቅዱስ ሚካኤልም ከአብ መጋረጃ ውስጥ በወጣ ጊዜ በሰማይ ያሉ ሁሉ በየወገናቸው ከቀደመ ሰው ከአዳም ጀምሮ ያገለግሉት ጻድቃን ሰማዕታት ሁሉ ተባብረው አገኛቸው። በመላእክት አለቃ ቅዱስ ሚካኤል ከአብ ዙፋን አጠገብ በወጣ ጊዜ በሰማይ ያሉ ወገኖች ሁሉ በየወገናቸው ያገኛቸዋል። ከቀድሞ ሰው ከአዳም ጀምሮ ያገለገሉ ጻድቃን ሰማዕታትን ሁሉም በየወገናቸው ተሰብስበው ያመሰግናሉ፣ ይዘምራሉ። ከጌታችን ባገኙት ደስታ በቅዱስ ሚካኤል ፊት ይቀመጣሉ። የእግዚአብሔር ወዳጅ ዮሐንስ ሆይ ደስ ብሎህ
በአይንህ እንዳየህ ዛሬም የሚያስፈራ ጥልቅ የሆነ የሲኦል ጉድጓዶች በሮች ይከፈታሉ። ነፍስ ሁሉ በእግዚአብሔር ቸርነት በአንድ ጉድጓድ ይሰበሰባል። ዳግመኛም በበዓሉ ቀን ቅዱስ ሚካኤልም ይመጣል። ክብር ምስጋና ይግባውና በእግዚአብሔር ፍቃድ ክንፎቹን ወደ ሲኦል ያወርዳል፣ ወደ ላይም ያወጣቸዋል። ሀጣንም ለእግዚአብሔር ይቅር ያላቸው የሊቀ መላእክት ቅዱስ ሚካኤል ሰራዊት ይሆናሉ። አንድ ጊዜ በክንፉ የሚያወጣቸው የብዙ ብዙ ናቸው፣ ቁጥር ስፍር የላቸውም። የእርሱን ስም ጠርተው የፈጣሪውን ስም ጠርተው ማለት ስለ አምላከ ሚካኤል ብለው ለድሆኖችና ስለ ችግረኞች ጥቂት ስለመጸወቱት ያወጣቸዋል። የሀጣን ነፍሳት ብዙዎች ናቸው። ዳግመኛም በሚካኤል በገብርኤል በ44ቱ እንስሳ በ24ቱ ካህናተ ሰማያት ስም አምላክን በወለደች ክብርት ንጽሕት ድንግል በሆነች በእመቤታችን በቅድስት ማርያም ስም በክርስቶስ ስም ስላመኑ በሰማዕትነትም ስለሞቱ ስለ ቅዱሳን ሁሉና ስለ ጻድቃን ሰማዕታት ስለ ሰማዕታትም ስም የሰጠውን በፈጣሪው በእግዚአብሔር ኃይል የመላእክት አለቃ ቅዱስ ሚካኤል ከሲኦል ያወጣዋል። በመላእክት አለቃ በቅዱስ ሚካኤል ስምም ለድሃ ለችግረኛ አንድ እንጀራ ስለሚሰጡም ሰዎች ወደ ሲኦል እንዳይጨምሯቸው ይለምንላቸዋል። ስለ ኃጢአታቸውም ስርየት ምሕረትና ይቅርታን ከጌታችን ከኢየሱስ ክርስቶስ ያገኙ ዘንድ ወደ ጌታችን ወደ ኢየሱስ ክርስቶስ ያቀርባቸዋል። በቅዱስ ሚካኤል ስም በጎ ስራ የሚሰሩትን ሁሉ ይቅር ባይ እግዚአብሔር ልጅ ክርስቶስ አይተዋቸውም አይጥላቸውም። አንተ ዛሬ እንዳየኸው ክርስቶስ ከተነሳባት ቀን ጀምሮ እስከ ዛሬ እስከ ምጽአትም ድረስ ለዘላለሙ የመላእክት አለቃ ቅዱስ ሚካኤል ሁልጊዜ እንዲህ ያደርጋል። ወንድሞቼ ሆይ ስሙኝ፣ ልንገራችሁ፣ በዝለ ልቡናችሁ በማስተዋል አድምጡኝ። ክቡር ገናና የመላእክት አለቃ የቅዱስ ሚካኤልን መታሰቢያ አድርጉ። ፍጻሜ የሌለው ደስታንና የዘላለም ሕይወትን ታገኙ ዘንድ በህዳር 12 ቀን በዓመቱ እንዲህ የሚያደርጉት ሰዎች አይተዋቸውም አይጥላቸውም። ከዚህ በኋላ ምዕመናንን ሁሉ እንደ ስራቸው የምሕረት ቤት ወደምትሆን ወደ ከበረች ሀገር ወደ መንግስተ ሰማያት ይወስዳቸዋል። ከዚህ በኋላ ኃያል የመላእክት አለቃ ቅዱስ ሚካኤል ወደ አብ መጋረጃ ገብቶ በዚያች ቀን በምድር በሰማይም ስላደረገለት ቸርነት ከዙፋኑ ስር ይሰግዳል። ስለ ምድር ፍሬዎችና ስለ ወይን ቦታዎች፣ ስለ ውኖችም ምንጮች፣ ስለ አራዊትና ስለ እንስሳ ሁሉ፣ ስለ ሰውም ነፍስ ሁሉ፣ በሰማይ ስላሉ ወፎችና ስለ ባህር አሳ በባህርም ስለሚኖር ፍጥረታት ሁሉ የምሕረት መገኛ ወደሚሆን ወደ አብ እግር እየወደቀ ሁልጊዜ ይለምናል። አብ ልመናውን እስኪቀበለው፣ ይቅርታው እስኪሰጠው፣ ለሰውም ለእንስሳም ሕይወትን እስኪሰጠው ድረስ አይነሳም። ምሕረትን ለሰው የሚጠብቁ መላእክትን በህዳር በ12 ቀን በአብ በመንጦላውቱ በመጋረጃው ፊት ይሰበሰባሉ። ለሰውም ለእንስሳ ምሕረትን የሚለምን ቅዱስ ሚካኤል ከአብ መንጦላውት መጋረጃ ውስጥ እስኪወጣ ድረስ የመላእክት አለቃ ቅዱስ ሚካኤል ከአብ መንጦላውት ውስጥ በወጣ ጊዜ ይቅር ባይ አብ የሰጠውን ለብሶ ያያሉ። መሪያቸው ፍቅር አንድነትን የሚያስገኝላቸው ይቅርታን የሚያመጣላቸው አለቃቸው ነውና፣ ስለዚህ ነገር ለምድር ምሕረትን የሚጠብቁ እነዚህ መላእክት እግዚአብሔር ሰውንና እንስሳት ይቅር እንዳለ ቅዱስ ሚካኤል በለበሰው ልብስ አምሳል ምልክት ያውቁታል። በዚህ ዓለም የሚሆነውን አውቀው ስለ ሰው ነፍስ ሁሉ መዳን ፈጽሞ ደስ ይላቸዋል። አሁንም የእግዚአብሔር ወዳጅ ዮሐንስ ሆይ በመላእክት አለቃ በቅዱስ ሚካኤል ስም ለችግረኞች ለድሆች ምጽዋትን የሚያስቡ ሁሉ ንዑዳን ክቡራን ናቸው። ዮሐንስ ሆይ ዳግመኛ እኔ አንድ ነገር እነግርሃለሁ። ነገሩ እጅግ ድንቅ የሆነውን ይህን መጽሐፍ በልቡን አስቦ ቢያጽፈው በመላእክት አለቃ በቅዱስ ሚካኤል ስም ለቤተ ክርስቲያን እጅ መንሻ ዕጣንም ሰምም ቢሆን ሌላም ጌጥም ቢሆን ቢሰጥ አንድ እንጀራ እስከ መስጠት ደርሶ በጎ ስራ የሰራ ሁሉ ይህም ባይሆን ለድሃ ጽዋ ውሃ በእጁ ቢሰጥ ስለ እሱ ከመለመን ቅዱስ ሚካኤል አያርፍም። ኃጢአቱ እንደ ባህር አሸዋ እንደ ሳር ቅጠልም ቢበዛ ይሰረይለታል። ሞቶም ወደ ፍርድ ቢቀርብ በቅዱስ ሚካኤል ልመና እግዚአብሔር ይምረዋል። አሁንም የእግዚአብሔር ወዳጅ ዮሐንስ ወይ ስማ፣ ሰው ይህን ክቡር ድንቅ የሚሆን መጽሐፍ አስቦ ቢያጽፈው ለቤተ ክርስቲያን መባ አድርጎ ቢያገባው የእግዚአብሔር ቃል በመታመን በቤቱ ቢያስቀምጠው ህመም ረሃብ ወደ እሱ አይመጣበትም። ወደ ቤቱ ወደ ከብቱ ምርኩስ አውሬ አይገባም። ወደ ምድሩ አይጥ፣ አንበጣ፣ ኩብኩባ፣ ትልተምች፣ ደስክ፣ ኩፍኝ እነዚህ ሁሉ ወደ ማደሪያው ሊመጡ አይችሉም። ይህ መጽሐፍ ወዳለበት ለዘላለም እስከ ልጅ ልጅ ድረስ በሀገሩም ድርቅ፣ የከብት በሽታ፣ በሰውም ንዳድ፣ ተስቦ ተቅማጥ አይገባበትም። የቅዱስ ሚካኤል ስም ከፈጣሪው በተሰጠው ኃይል ረዳት ሆኗልና ቅዱስ ሚካኤልም መታሰቢያ ስለሚያደርጉ ሰዎች ሁሉ ወደ እግዚአብሔር ይለምናልና
በጸላሎተ ረድኤቱ በረድኤቱ ጥላ በኃይሉ በክንዱ በጸጋው በፍቅሩ ለዘላለም ይሰውራቸዋል ይጠብቃቸዋልና ክቡርና ገናና በሚሆን በዚህ በቅዱስ ሚካኤል ድርሳን ውስጥ ያለውን የመንፈስ ቅዱስን ስምና ይህን መጽሐፍ ሰው ቢያጽፍ ከቅዱስ ሚካኤል የድርሳን መጽሐፍ ፈጽሞ አይለየውም። ከክቡራን መላእክት ይልቅ ክቡርና ገናና በሚሆን በቅዱስ ሚካኤል ባልቀን ሰው ይህን መጽሐፍ ከመጀመሪያው እስከ መጨረሻው ቢያነብ ቢደግም እግዚአብሔር ስለ ክብሩና ስለ ልዕልናው ለቅዱስ ሚካኤል የሰጠውን እነዚህን ስሞች አይርሳ። ዳግመኛ በከበሩ ቃሎቹና በእነዚህ ስሞች የሚታመኑ መታሰቢያውንም 14 ጊዜ ያደርጉ ዘንድ ይገባቸዋል። የተቻለው 14ቱን ቀን ሁሉ ያድርግ፣ የማይቻለው ግን 4ቱን ቀን ያክብር። ነገር ግን ከሁሉ የሚቀድም ታላቁ ባህሉ በህዳር 12 ቀን ነው። ከዚህ ቀጥሎ በሰኔ 12 ቀን ነው። ከዚህም ቀጥሎ በነሐሴ 12 ቀን ነው። ከዚህም ቀጥሎ በታህሳስ 12 ቀን ነው። እነዚህ አራቱ በጥንቃቄ ያክብሩ። ሌሎች በዓላቶቹ እነዚህ ናቸው፦ በጥር 12 ቀን፣ በየካቲት 12 ቀን፣ በመጋቢት 12 ቀን፣ በሚያዝያ 12 ቀን፣ በግንቦት 12 ቀን፣ በሐምሌ 12 ቀን፣ በመስከረም 12 ቀን፣ በጥቅምት 12 ቀን፣ በህዳር 13 ቀን የእልፍ መላእክት በዓላቸው ነው። ከዚህ ቀጥሎ በታህሳስ 19 ቀን የቅዱስ ገብርኤል በዓል ነው። ያን ጊዜም በሰማይ ያሉ መላእክት ሁሉ ይሰበሰባሉ። የአንድነታቸው የነገዳቸው አለቃ የሚሆን ሚካኤልን ያዩ ዘንድ የሌሎች መላእክት በዓል ግን ከአለቃቸው ከሚካኤል በዓል ጋር አንድ ይሆናል። በጳጉሜ በሶስት ቀንም የቅዱስ ሩፋኤል በዓል ነው። በዚህ ቀንም የሚካኤል በዓል ነው። ጳውሎስ ጌታችን በሊቀ መላእክት ድምፅ የአምላክነቱን አዋጅ እያስነገረ ንውሩና ሁሩ ለማለት ከሰማይ ይወርዳል ብሏልና ያች ዕለት ታላቅና ናትና ከሁሉ ይልቅ የከበረች ናትና ስሟም የምሪያ የምጽአት ቀን ትባላለች። ይህችን ቀን ፈጽማችሁ አክብሯት። በዚህ ቀን መታሰቢያቸውን ያደረገ ቀድሞ እንደተናገሩ ለድሃም ቢሆን ለቤተ ክርስቲያንም ቢሆን በስማቸው የጸወቱ ከመከራ ይድናልና በእኒህና በከበሩ ቃላት ኃይል ወደ ቤቱ ክፉ ነገር አይገባም፣ ለዘላለሙ ምንም ምን አያገኘውም። ዳግመኛ ክፉ ሰዎች በኃይል ወደ እሱ ቢመጡ ድል አይነሱትም፣ በቅዱስ ሚካኤል ልመና ኃይል እነሱ ድል ይሆናሉ እንጂ። ይህን መጽሐፍ የሚጽፈውን የሚያጽፈውን ሁሉ የሚያነበው የሚተርጉም የሚሰማውንም በንጹህ ልቦና ገንዘብ የሚያደርገውም በሕይወቱ ሐዘን መከራ አያገኘውም፣ ጠላቶቹም ድል አይነሱትም። በሚሞቱበትም ቀንም ኩናኔ መከራ ይታያይ የመላእክት አለቃ ቅዱስ ሚካኤል ይታደገዋል። ይህን መጽሐፍ የሚጽፍ ሁሉ ከማይገባ ቦታ አያኑሮ አያስቀምጠው፣ ፈጽሞ ከከበረ ከአማረ ከንጹህ ቦታ ያስቀምጠው ያኑሮ እንጂ። ይህን ቃል ሚስጥሩ ለዘላለሙ የከበረ ነውና እኒህ የከበሩ ነገሮች በትትና ቃል ተናገር። አካል አሜሌክ፣ ቦኬ፣ ኤንካ፣ ካዚን፣ አሪያኪን፣ ኤርማኬ፣ ኬምካዮን፣ ፔጉ፣ ጌሎ፣ አስኤሌክ፣ አስሎ፣ አስከማ፣ አላሶሙ፣ ኤቅሬው፣ ያብስቲክ፣ ፒስኪር፣ ጋርጎ፣ አቢት፣ ከቢስ፣ ፌያ፣ ፌ፣ አንልካ፣ ኢዊስ፣ አብሶላ፣ ኪፍካዊኑ፣ አርህሎ፣ አውፅ፣ አዊካ፣ እሎ፣ አሴሎ፣ ዮብጎ፣ ኤል፣ አክእዊ፣ አስ፣ ከመእ፣ ወዲና፣ ኬጓ። እኒህ ክቡራን ልዑላን ረቂቃን የሆኑ የእግዚአብሔር ስሞች ከቃሎች ሁሉ ተለይተው በዕብራይስጥ ቋንቋ ተጽፎ በተረዳ ነገር በቅዱስ ሚካኤል እጅ የተገኙ ናቸው። ይህንንም መጽሐፍ ያጻፈ ሰው ፈጽሞ ከሱ አይለየው፣ ንጹሕ ክቡር በሆነ ቦታ ክብሩ ያኑረው እንጂ። የዘላለም ሕይወት የድህነት ጋሻ ጠላቱን የሚያጠፋለት የሆነው ዘንድ ወንድሞቼ ወይ ስቡኝ ልንገራችሁ፣ በዝነ ልቡናችሁም አድምጡኝ። ክቡር ገናና የመላእክት አለቃ የሆነ የቅዱስ ሚካኤልን በዓል መታሰቢያ አድርጉ። ፍጻሜ የሌለው ደስታንና የዘላለምን ሕይወት ታገኙ ዘንድ ይህ መጽሐፍ ሴጣንን ማሳደጃ ነው፣ የጠላትን ኃይል ድል መንሻ ነው። በጨለማ የሚሄዱትንም አሸናፊ በሚሆን የእግዚአብሔር ተቆጥቶ ከሚያመጣው መቅሰፍት ፈጽሞ ይራቁ። ፍጹም ደስታን በሚናገር በቅዱስ ገብርኤልና በመላእክት አለቃ በቅዱስ ሚካኤል ልመና በ99 አለቆችና ስፍር ቁጥር በሌላቸው የመላእክት ልመና የአምላክን ዙፋን በሚሸከሙ በ44ቱ እንስሳና በ24ቱ ካህናተ ሰማያት ልመና ይልቁንም የፍጥረት ሁሉ መቤት ከሴቶች ሁሉ የተመረጠች የከበረች በሆነች በድንግልና ሥጋ በድንግልና ነፍስ በጸና
አምላክን በወለደች በእመቤታችን ፍጹም አማላጅነት በመዓልትም በሌሊትም በጠዋትም በማታም በቀትር በሰዓት በጠዋት እስከ ማታ ከማታም እስከ ጠዋት ነፍስን አስገኑ የሚያስደነግጡ የዲያብሎስ ሰራዊት አጋንንትና ሰይጣናት ይራቁ ይበተኑ እንደ ጢስም ይብነኑ አራቱን ማዕዘን አጽንተው በያዙ በአራቱ ነፋሳት ይበተኑ። በእኔ በህዝበ ክርስቲያን የክርስቲያን አዲስ ሙሽራ በምትሆን በዚህ ቤተ ክርስቲያን ዛሬ እዚህ ተሰብስበው ባሉ የክርስቲያኖስ ወገኖች ላይ ይቅርታ ከወደ ላይ ይምጣልን። በኋላ የኝቱ ቀን የፍጹም ደስታ ቃልን ያሰማን። በምታስጨንቅ በምታስፈራ ቀን ወደ መንግስተ ሰማያት ያግባን። የድህነት ራስ ቁር ያቀዳጀን የህይወት ልብስ ያልብሰን። ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል። ከአማልክት ሁሉ ይልቅ በተለየ በቀና ሃይማኖት በሰው ሁሉ አንደበት እስከ መጨረሻይቱ ትንፋሽ ድረስ ይቅርታ ለሁላችን ይደረግልን። በዚህ ዓለም በሚመጣውም ዓለም የምታነቡትም ስራውን አስታውሉ አትጨምሩ። እነዚህን ስሞች እንዳትለውጡ ተጠንቀቁ። ከዚህ ቃል አንድ እንዳይወርቅ በማስተዋል በጸጥታ ሆናችሁ አንብቡ። በመታሰቢያቸውና በበዓላቸው ቀን ገድላቸውና ድርሳናቸው ሲነበብ ቅዱሳን መላእክት ከዚያ ይቆማሉ። እስኪፈጸምም አይሄዱምና ገድላቸው በተነበበ ጊዜ አንድ ቃል ከአንባቢ ቢገደፍ መላእክትም፣ ጻድቃንም፣ ሰማዕታትም፣ ነቢያት፣ ሐዋርያት፣ ደናግል፣ መነኮሳት ያለቅሳሉና አንድ ቃል ስለተገደፈ ንባቡም ቢበዛ ለነገ ብላቸው አታሳድሩ። ድርሳናቸውና ገድላቸው ተነቦ እስኪፈጸም ድረስ ቅዱሳን አይለዩምና በአባ ሲኖዳ ገድል ውስጥ እንደሚል እንደተጻፈ ከነገሩና ከቃሉ አንድ ቃል ቢወርቅ የኤርምያስ ዓይን በአንድ አንባቢ ላይ እንባውን አፈሰሰ። እንደዚሁም ሚልኪያስና ሕዝቅኤልም የሚያነበው ሰው ስለተኛ ብዙ ጊዜ ቆሙ ተብሎ እንደተነገረ እናንተም የምታነቡ ሰዎች ልቦናችሁን አንቅታችሁ በፍርሃት ሆናችሁ አንብቡ። መጽሐፍትን ማንበብ የማይቻላችሁ ቢሆን ንባብ የሚያውቅ ጠርታችሁ ጸልዩ። ለእኔም ለጻፉም ላጻፉም ላነበበውም ለተረጎመ የዚህን መጽሐፍ ቃል ለሰማው እግዚአብሔር በአንድነት ይቅር ይለን ዘንድ አምላክን በወለደች በእመቤታችን በማርያም አማላጅነት በመላእክት አለቃ በቅዱስ ሚካኤል ጸሎትና ፍጹም ደስታን በተናገረ በቅዱስ ገብርኤል ልመና በአርባቱ እንስሳና በ24ቱ ካህናተ ሰማይ ልመና ረቂቃን በሚሆኑ መላእክት በጸድቃን በሰማዕታት ልመና እኛን ምዕመናንን ሁሉ ፈጽሞ ይቅር ይለን ይራራልን። ከሴጣን ወጥመድ የሚያድነን የቅዱስ ሚካኤል የልመናው በረከት የረድኤቱ ሀብት በእኛ ይደርብን ለዘላለሙ አሜን። ኤኮስ አስሌ ኤፖ ኤፓስ ኤነከምካም ኤቦካ ኪሮም ለካፍ ፌኤ ሎኬ ዋርናኬ ጓ አብሶላ አስፔክ አበሳኩ አሜእ አውፅ ኤቃ ኤጴ ካብእ ሬው አርሂሉ አርሂሊ አዩን ያብሳት ፀ በመላእክት አለቃ በቅዱስ ሚካኤል ጸሎት ብስጋዊን ባበሰረ በቅዱስ ገብርኤል ልመና አምላክን በወለደች በእመቤታችን በማርያም ፍጹም አማላጅነት ያመነውን ልጇ ከመከራ ያድነን ለዘላለሙ አሜን። አካ ካስፒኤል ቤቃ ሴቃ አልፋ ወኦ ቤጣ የውጣ ዮድ አህያ ሸራህያ አልሻዳይ ጸባኦት አዶናይ አማኑኤል እልመክኑን ኢየሱስ። እነዚህ ስሞች ጌታችን ኢየሱስ ክርስቶስ በመላእክት አለቃ በቅዱስ ሚካኤል ክንፍ ላይ ጻፋቸው። በዚህም ስም ዲያብሎስ ከነሰራዊቱ የሌሊት ጨለማን ተጎናጽፎ ወደቀ። እንደዚሁም የኔ የባሪያህን ጠላቶች ሁሉ ጣላቸው ለዘላለሙ አሜን። ከእመቤታችን ሰው ሆነ የተወለድክ የእግዚአብሔር የባህርይ ልጅ ጌታ ኢየሱስ ክርስቶስ ሆይ በዚህ ቃል ነፍሳችንና ስጋችንን ከዚህ ጥፋት ጠብቅ። ስለ ቅዱስ ስጋ ስለ ክቡር ደም ብለ ስለ ገብርኤልና ስለ ሚካኤል ስለ ኪሩቤልና ስለ ሱራፌል ስለ አፍኒንና ስለ ሳቆኤል ስለ ኡራኤልና ስለ ሩፋኤል ስለ ፋኑኤልም ብለህ ስለ ነቢያትና ስለ ሐዋርያት ስለ ጻድቃንና ስለ ሰማዕታትን ብለህ ስማቸው የተጠራውንና ስማቸው ያልተጠራውን እግዚአብሔር በአንድነት ይቅር ይበልን። ስለ ባለማለ ስለ ቅዱስ ሚካኤል ቃል ኪዳን የልጅህን ሰው መሆን ስለተናገረ ስለ ገብርኤል የኔንም የወገኖችንም ኃጢአት ይቅር በለን።
አንተ በሕያዋንና በሙታን የምትፈርድ ጌታ ነህና ለዘላለሙ በእውነት ይኸው ይሁን ይደረግ። አንድነት ሶስትነት ገንዘቡ በሚሆን በእግዚአብሔር ስም ይህን ዓለም ከመኖር ወደ አለመኖር ካለመኖር ወደ መኖር አምጥቶ በፈጠረው ፍጥረትን ሁሉ በፈጠረው ሰማይን ያለ ምሰሶ ባጸናው ምድርንም በባህር ላይ በዘረጋው ፀሐይና ጨረቃን እንዲያበሩ አድርጎ በፈጠራቸው ከዋክብትን በየቦታው በፈጠራቸው ተናገረ፣ ተገኙ። እሱ አዘዘ፣ ተፈጠሩ፣ ለዘላለሙ አጸናቸው። አትለፉ ብሎ አዘዛቸው፣ ከጊዜው ከሰዓቱ አላለፉም። በመዓልትም በሌሊትም ያበሩ ዘንድ እሱ እንደሰራው በሰው በመላእክት ዘንድ ምስጋናው የማይጎድል ሙሉ ነው። የምስጋናው ብዛት የማይፈጸም የማያልቅ ነው። ጌትነቱ የባህሪ ነው። ምስጋናው ከሱ የተገኘ ነው። የበርባኖስም ጨለማ ከዓይኑ ከመታየት አይሰወረው። በአብርህትም በጥልቅነታቸው በእጁ የሚዳሰስ ነው። በአዳራሹ በጽርሐራውያንም ሳለ ምስጋናው በሰው አንደበት ተናግሮ አይፈጸምም፣ መልኩም አይመረመርም። እሳተ መለኮቱ ከሰው የተሰወረ የእሱ ምስጢር ከሰው ባህሪ የረቀቀ ነው። ያኗኗሩም ጥንት ለመናገር የማይቻል ነው። የእውቀቱም ጥልቅነት ከመላእክት ሐሳብና ከሰው ልቦና በላይ ነው። ለማትሻር ጌትነቱ ክብር ምስጋና ይገባዋል ለዘላለሙ በእውነት አሜን። በልዑል እግዚአብሔር አጋዥነት ከሚያቃጥል እሳት የተፈጠሩ ተክቶ የሚኖሩ የመላእክት አለቃቸው አለቃ የሚሆን የከበረ የሚካኤል ስራውን ታምራቱን መጽሐፉን እንጀምራለን። ፍጹም ልመናው ከክፉ ዘመን ያድነን፣ የኃጢአት ባህር ጥልቅነት እንዳያሰጥመን፣ የጥምቀትን ልጆች ሁላችን ለዘላለሙ አሜን። ክቡር እግዚአብሔር ገናና ነው፣ ከፍጥረቱ ሁሉ የላቀ ምስጉን ነው። የሰው ሀሳብ የማይወስነው አይኖችን በእውቀት ቃል ሰውን ሁሉ የፈጠረ እሱን ለማየት መድፈር አይችሉም። ዳዊት በመዝሙሩ እግዚአብሔር ገናና ነው ምስጋናውም ብዙ ነው ብሎ እንደተናገረ ዳግመኛም እግዚአብሔር ገናና ነው ኃይሉም ጽኑ ነው ለጥበቡም ስፍር ቁጥር የለውም ብሏል። ዳግመኛ ዳዊት አቤቱ ስራ እጅግ ድንቅ ነው ሁሉንም በጥበብ ሰራህ አለ። ዳግመኛም የሚያገለግሉት መላእክትን ከእሳት ከነፋስ የፈጠራቸው እሱ ነው አለ። ዳግመኛም የእግዚአብሔር መልአክ በሚፈሩ ሰዎች አደባባይ ይከታተማል ከመከራውም ያድናቸዋል ብሏል። ሁሉን የሰራ ሁሉን የፈጠረ የኃያላን ፈጣሪ እግዚአብሔር ብርሃንን እንደ ልብስ የተጎናጸፈ ነው። ዓለም ሳይፈጠር አስቀድሞ የነበረ ገናናና ንጉሥ ነው። የጥበቡን ስራ እጅግ ድንቅ ነው። መላእክትን ከእሳት ከነፋስ የፈጠራቸው እሱ ነው። አንዱ የማይታይ ነፋስ ነው፣ አንዱ የማይዳሰስ ሳል ነው። የከበረ ስሙን እያመሰገኑ ያገለግሉት ዘንድ ሁልጊዜም ዛሬም ዘውትሮ ለዘላለም በእውነት አሜን። ከሚያስፈራ እሳት የተፈጠረ ደስ ያለው የመላእክት አለቃ የከበረ መልአክ የቅዱስ ሚካኤል ታምር ይህ ነው። ፍጹም ልመናው ይጠብቀን፣ ኃጥእ ከሚሆን ደስ ደም ከሚያፈስ ባለጋራ ይጠብቀን፣ ያድነን፣ የጠላት ፍላጻ እንዳይወገን በክንፈ ረድኤቱ ይሰውረን፣ ያመንን ሁላችን የጥፋት ወገን እንዳያገኘን፣ በአደባባያችን ተከታትሞ ቅጥራችንን አጽንቶ ከመከራ ያድነን ለዘላለሙ አሜን። ነገሬን በምሳሌ እገልጻለሁ፣ ከጥንት ጀምሮ የነበረ ምሳሌ እናገራለሁ። የእሳት ብርሃንን የሚጎናጸፍ የመላእክት አለቃ ቅዱስ ሚካኤል በፈጣሪ ቸርነት የሰራው ስራውንና ድንቅ የሚሆን ታምሩን እናገራለሁ፣ አስረዳለሁ። ለሰው ወገን ሁሉ በየጊዜው ዘውትር ወደ እግዚአብሔር ምሕረትን ይማልዳል። የሚጠሩትን ጸሎታቸውን ሰምቶ ፈጥኖ ይረዳቸዋል፣ ያድናቸዋል። አምነው አምላከ ሚካኤል እርዳን ብለው የእሱንና የፈጣሪውን ስም ጠርተው የሚለምኑትን ሁሉ ልመናቸውን ሰምቶ ያድናቸዋል። በባህርም ቢሆን በየብስም ቢሆን በመንገድም ቢሆን ከሚያስጨንቅ ልዩ ልዩ መከራም ጊዜ ቢሆን ያድናቸዋል። እነሆ እንግዲህ ከዚህ ለተሰበሰባችሁ ቀድሞ የተደረገውን እንነግራችኋለን። በአንድ ዘመን ብዙዎች ሰዎች ከግብፅ አውራጃ መጥተው ወደ ባህር ማዶ ሄዱ። ከባህሩም በደረሱ ጊዜ በመርከብ ላይ ተሳፍረው ከየብሱ ጥቂት በራቁና ወደ ባህሩ መካከል በደረሱ ጊዜ ጽኑ ንፋስ ተነሳባቸው። ለመስጠም እስከሚደርሱ ድረስ የማዕበሉ ሞገድ እየጨመረ እየጸና ከፍ አለ። ታላቅ ማዕበል መጥቶ ሊገለብጣቸው ደረሰ። ፍጹም ጥፋትና ክፉ ሞት እንደመጣባቸው ባየ ጊዜ ጽኑ ሐዘን ያዛቸው። የሚያድናቸው የሚያጽናናቸው አጥተው ተስፋ ቆርጠው ያን ጊዜ እንዲህ ብሎ ጮኸ። የመላእክት አለቃቸው ግሩም እና ገናና የምትሆን ሚካኤል ሆይ የታምራትና የቅርታ መልአክ ነህና ልዑል ልዑል ቸርነቱን የሚገልጽብህ መልአክ ሆይ እግዚአብሔር ፍቅሩን የሚያስታውቅብህ መልአክ ሆይ ወደ እኛ ተመልከት፣ እርዳን፣ የተጨነቅን እኛን አድነን፣ ከመጣብን ሞትና ጥፋት እንድን ዘንድ ስለ እኛ ወደ ፈጣሪህ እግዚአብሔር ለምንልን።
አሁንም የሞት መጋረጃ አይናችንን ሸፍኖታልና የፍጹም ጥፋት ጥላንም አይተናታልና በፍጹም ልቦናቸው ወደ እግዚአብሔር እንደዚህ ብለው ጮሁ። በመርከቡ ውስጥ ያሉት ሁሉ ጽኑ ለቅሶ እያለቀሱ መራራ እንባ እያፈሰሱ ጮሁ። ከባህር ጽኑ ማዕበል ሞት ያድናቸው ዘንድ ያን ጊዜ በዚያች ሰዓት እግዚአብሔር የልቡናቸውን ሐዘንና ልመናቸውን ሰማቸው። ያን ጊዜም ይረዳቸው ዘንድ ቸረ መልአኩን ሚካኤልን ላከላቸው። የመላእክት አለቃ ቅዱስ ሚካኤልም ከሰማይ ወርዶ መርከቡን በእጁ ይዞ ሳበው። በመርከብ ውስጥ ያሉትንም ወደ የብስ አወጣቸው። በደህናቸው ተሻገሩ። ከክፉ ነገር ጥቂት እንኳ ፈጽሞ አላገኛቸውም። ይህንን ታምራት ለሰው ሁሉ ነገሩ። ከባህር ጽኑ ማዕበል ያዳናቸውንና ቅዱስ ሚካኤልን ከፍ ከፍ ያደረገውን ሕዝቡን በመታደግም ስሙን ያከበረ እግዚአብሔርን አመሰገኑ። እነሱ ግን እስከሚሞቱበት ቀን ድረስ በየወሩ በ12 ቀን መታሰቢያውን ዝክሩን እያደረጉ ኖሩ። የዚህ ክቡር ገናና የሆነ መልአክ የመላእክት አለቃ ቅዱስ ሚካኤል ልመናውና አማላጅነቱ ፈጽሞ ይጠብቀን፣ ከጽኑ ጠላት እጅ ይሰውረን። እኔንም በክንፉ ጥላ በነፍስ ከነፍስ ከስጋ መከራ ያድነኝ ይሰውረኝ ለዘላለሙ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የሰማይ ሰራዊትና የመላእክት አለቃ የሚሆን የከበረ መልአክ የቅዱስ ሚካኤል በዓል መታሰቢያው ነው። በዚህ ቀን በህዳር 12 ቀን ለሰው ወገን የሚያዝን መልአክ ሁልጊዜ ከእግዚአብሔር ዙፋን ፊት ቆሞ ለሰው ሁሉ የሚማልድ መልአክ ነው። የነዌ ልጅ ኢያሱ በንጉሥ የጦር ቢትወደድ አምሳል ክቡር ገናና ሆኖ ያየው ይህን ሚካኤልን ነው። ባየውም ጊዜ ከግርማ የተነሳ ደነገጠ። በግንባሩን ከምድር ላይ ወድቆ ሰገደለት። ጌታዬ ሆይ ከእኛ ወገን ነህን ወይስ ከጠላቶቻችን አለው። ከሰማይ ሰራዊት ወገን ካለቆች አንዱ እኔ ነኝ አለው። በዚህችም ቀን አማሌቅን በእጅህ ጥለዋለሁ፣ በኢያሪኮም ላይ አነግሥሃለሁ አለው። ሰማዕታትንና ቅዱሳንን ገድላቸውን እስኪፈጽሙ ድረስ የሚያጸናቸውን የሚያስታግሳቸው ይህ መልአክ ነው። በዚህ መልአክ ስም በየወሩ በ12 ቀን የበዓል ምጽዋት መታሰቢያ እንዲደረግ ተወስኗል። ስለ ምድር ፍሬዎች፣ ስለ ዝናብ መውረድ፣ ስለ ወንዞቹ ውሃ፣ ስለ ምሕረት ነፋሳት እግዚአብሔር በቅንና በፍጹም ደስታ ያስፈጽማቸው ዘንድ እሱ እግዚአብሔርን ሁሉ ጊዜ ለምነዋልና። የዚህ የመላእክት አለቃ የሚካኤል ፍጹም ልመናው ከእኛ ጋር ይኑር ለዘላለሙ በእውነት አሜን። ሰላም ላስተርዮትከ ውስተ ደብረ ማህዊየውም ዘምስለ ቅባት ዘይት ጥዑም ቃለ አዋዲ ዮሐንስ ዘንብረትከ ገዳም በትንባሌከ ተፈኒዮ እምስዋ ልዑለ አርያም ሶከ ኃጢአቲ የያዊ ሚካኤል ፍህም። ዘላለም ከሚያገለግሉ ብዙዎች አስታውሼ ባመሰገንኩ ቁጥር የድህነቴን ጸሎት ተቀበል። አቤቱ የምስክሯን መበለት ስጦታ ምህልቅ የተቀበል ባለጸጎች ከተረፋችሁ ከቀረቡት ወርቅና ብር ይልቅ ቅዱሳን ነቢያት፣ መምህራን፣ ሐዋርያት፣ ጻድቃንና ሰማዕታት፣ ትጉሃን መላእክት፣ የማይተኙ የማያንቀላፉ ደናግልና የዋሃን መነኮሳት